ኢቮሉሽን ኦፍ መኒ ስንል ምን ማለታችን ነው? የገንዘብ እንዴት ነው የተጀመረው? ማለት ገንዘብን ለመጀመሪያ ጊዜ ከየት መጣ? የገንዘብ ሂስትሪ ምን ይመስላል? የሚሉትን ነው በዛሬው ቪዲዮችን ላይ የምናየው። ስለዚህ በዛሬው ቪዲዮ ላይ ባርተሪንግ ሲስተም ነበር በድሮ ሰዓት። ይሄ ባርተሪንግ ሲስተም ደግሞ የራሱ ችግሮች ነበሩት። እነኝን ችግሮቹን እያንዳንዳቸው እናያለን። ከዛ የገንዘብን ታሪክ በኢትዮጵያ ውስጥ እና እንደ ዓለም አቀፍ ደረጃ እንዴት ነበረ ከጊዜ ወደ ጊዜ ገንዘብ አሁን ለምሳሌ ድሮ ጀምሮ እስካሁን እስከ ፔፐር ወረቀት ወይም ደግሞ ፔፐር ከረንሲ ድረስ እስከሚመጣ ከዛ ደግሞ ቼክ ምናምን የምላችኋሉ እነሱ እስከሚመጡ ድረስ እንዴት ነበር ሂስትሪ ያለፈው የሚለውን እናያለን። በአጠቃላይ ከመገበያ ገንዘቦች ከድሮቹ አንጻር እነ ማሪያ ትሬዛ ምናምን እነሱን በደንብ እናያለን። እነዚህን ካየን በኋላ አጠቃላይ የገንዘብን ሂስትሪ ካየን በኋላ 6.2 አክቲቪቲን ሰርተን ወደ 6.3 እንሄዳለን። በሚቀጥለው ቪዲዮችን ፋንክሽን ኦፍ መኒ የሚለውን 6.3 እያላችሁ እመጣለሁ ማለት ነው። ከአሁን በፊት ለማስታወስ ያክል ምን አይተናል? ሁለት ነገሮችን አሳይቻችኋለሁ። 6.1 ላይ ምን አይተናል? አንደኛ ገንዘብ ማለት ማለት ነው የሚለውን ዲፋይን አድርገናል። ሁለተኛ አንድን ገንዘብ ገንዘብ ብለን ለመቀበል ካራክተሪስቲክሶቹ ምን ምን ናቸው የሚሉትን አይተን ነበር እና ያኛውን ቪዲዮ ካላያችሁ ብታዩት አሪፍ ነው። ዛሬ ደግሞ የገንዘብን ኢቮሉሽን ወይም ደግሞ የገንዘብን ሂስትሪ እናያለን ማለት ነው። የዛሬውን ቪዲዮ ከመጀመራችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። እንዲሁም ደግሞ ኦንላይን ትምህርት የምትፈልጉ ተማሪዎች ካላችሁ እየደወላችሁ በመዝገብ መማር ትችላላችሁ ማለት ነው። አሁን ቀጥታ ወደ ትምህርታችን እንገባለን። ኢቮሉሽን ኦፍ መኒ ስንል የገንዘብን ሂስትሪ ነው የምናየው ብላችኋለሁ። አንሸንት ሂውማን ላይፍ ኤንድ ኢኮኖሚክ አክቲቪቲዎችን ስንመለከት የድሮ ሰዎች ሲኖሩ ያማት በጥሩ ሰዓት ኢትዮጵያ ውስጥ እንግዲህ ሂስትሪ እንደምታውቁት ማለት ነው። ሲምፕል ሂውማን ኒድ ሳቲስፋይድ ባይ ኢንዲቪድዋል ፕሮዳክሽን ምንድን ነው እያንዳንዳቸው ፍላጎታቸውን የሚያሞሉት ወይም ደግሞ ሳቲስፋይ የሚያደርጉት በኢንዲቪዲዋሊ በሚያመርቷቸው ነገሮች ነው ይላል። ሰልፍ ሰፊሽንቲ ኤቪደንት ስሮ ሃንቲንግ ጋዘሪንግ ክሎዚንግ ዱዌሊንግ እነቸው አብዛኛውን ጊዜ በማደን የተለያዩ ነገሮችን በጫካ ውስጥ ሄደው በመሰብሰብ የተለያዩ ክሎዚንጎችን በመስራት ግል በማድረግ ነበረ ኑሯቸውን የሚመሩት ማለት ነው፣ የድሮዎቹ ሰዎች እንደምታውቁት። ኢኮኖሚክ አክቲቪቲ ወር ኮንፋይንድ ቱ ዘ ፕሮዳክሽን ኤንድ ኮንሰምፕሽን። ከዛ በኋላ የተለያዩ ነገሮችን ማምረት ሲጀምሩ የተለያዩ ኢኮኖሚካል አክቲቪቲዎች በህይወታቸው ላይ ምን አደረጉ? ኮንፋይንድ አደረጉ ነው የሚለን። ከዛ በኋላ ሂውማን ኢኮኖሚክ አክቲቪቲ የምንላቸው አና አግሪካልቸር ጋዘሪንግ ራሱ ሃንቲንግ ክሎዚንግ እነዚህ ሁሉ ኢኮኖሚካል አክቲቪቲ ናቸው። ማለት የሆነ ገንዘብ ለማድረግ የምንሰራቸው ስራዎች ማለት ነው። ሂውማን ኢቮሉሽን ኤንድ ሰልፍ ሰፊሽንሲ ስንል የሰዎች ዘር አመጣት እንግዲህ ስለ ሂውማን ኢቮሉሽን ሂስትሪ ሳስተምራችሁ ዘጠነኛ ክፍል ዩኒቷል ላይ የተለያዩ ነገሮች ነበሩ እና ሂውማን ኢቮሉሽን ቲዎሪዎች አሉት። ክሬሽኒስት ቲዎሪ እና ሳይንቲፊክ ቲዎሪ የሚባሉ ሂውማን ኢቮሉሽን ሰው ማን ፈጠረው ስንል ክሬሽኒስት ቲዎሪ ፈጣሪ ነው የፈጠረው ይላሉ። ሳይንቲፊክ ቲዎሪ ደግሞ በግራጁዋል ፕሮሰስ ነው የመጣ ይላሉ። እና እነኛ ደግሞ ሰዎች ሰው ሆነው ከመጡ በኋላ በማንኛውም ኬዝ ሰልፍ ሰፊሽንሲ ራሳቸውን ወደ መቻል የሚሄዱበት ኬዝ ይመጣል። ስለዚህ ሂውማን ጌንድ ኖሎጂ ስሩ ለርኒንግ። ስለዚህ ሰዎች በመማር ምን ያገኛሉ? እውቀት ያገኛሉ ማለት። ስለዚህ ፎርሜሽን ኦፍ ፋሚሊ፣ ከዛ በኋላ ቤተሰብ ይመሰርታሉ። ከዛ ቤተሰብ ሲመሰረት ደግሞ የእያንዳንዳቸው ፍላጎት እየጨመረ ይሄዳል። ከዛ ደግሞ ፍላጎታቸው እየጨመረ ሲሄደ ኢኔብል ሰልፍ ሰፊሽንት የራሳቸውን ማስተዳደር ምን ይላሉ? አይችሉም። በሁሉም ነገር ራሳቸውን አይችሉም። ስለዚህ ከዛ በኋላ አንዱን የተለያዩ ነገሮችን እቃዎችን ይቀያየራሉ ማለት ነው። ይሄ እቃ ለመቀየር ደግሞ ምን ያስፈልጋቸዋል? ከረንሲ ወይም ደግሞ መኒ ያስፈልጋቸዋል። ስለዚህ እዚህ ጋር ምንድን ነው የምናየው ነገር፣ አጠቃላይ ሰዎች በድሮ ጊዜ ራሳቸውን ችለው ይኖሩ ነበር በሁሉም ነገር። ከዛ ግን አብረው ፋሚሊ እየመሰረቱ ሲኖሩ ከዛ ምን አደረጉ? ሁሉንም ነገር በራሳቸው ማሟላት አቃታቸው። ስለዚህ እቃ ማድረግ ጀመሩ፣ ኤክስቼንጅ መደራረግ፣ መለዋወጥ፣ መቀየር ጀመሩ ማለት ነው። ከዛ በኋላ ባርተሪንግ ሲስተም ተጀመረ። ባርተሪንግ ሲስተም ምንድን ነው የምንለው? ዳይሬክት ኤክስቼንጅ ኦፍ ጉድ ፎር ጉድ፣ እቃን በእቃ መቀየር ነው። ለምሳሌ እናንተ እዚህ ጋር 2 ኪሎ ጤፍ ካላችሁ ሌላው ደግሞ 2 ኪሎ ስንዴ ይዘ ይመጣና ትቀያየራላችሁ ማለት ነው። ትቀያየራላችሁ ልክ እንደዚህ አይነት ነገር ባርተሪንግ ሲስተም እንለዋለን። ስለዚህ ፕሮዲውስ ምንድነው? እቃም በቃ ነው የምንቀይረው በባርተሪንግ ሲስተም። ፕሮዲውሰሮች አምራቾች ፕሮዲውስ ጉድ ኢን ኤክሰስ ኦፍ ኮንሰምፕሽን። ስለዚህ ብዙ ነገር ተጠቅሞ ነው አምራቾችም የሚያመርቱት እነኛን ነገሮች። ስለዚህ ሰርፕለስ ጉድ ኤክስቼንጅ ፎር ጉድ ኒድድ ኢን ሪተርን። ስለዚህ እነኚህ እዚ ጋ ያመረቱት ነገር ለምሳሌ እናንተ ብዙ እህል አምርታችሁ ያመረታችሁት እንዳለ ስንዴ ከሆነ ሌላኛው ደግሞ ብዙ ጤፍ አምርቶ ያመረተው ጤፍ ከሆነ እና ያንን ትርፉን ጤፍ በስንዴ ይቀይራችኋል ማለት ነው። ስለዚህ ምንድነው ሰርፕለስ የሆኑትን እነኛን ትርፍ የሆኑትን ነገሮች ትቀያየራላችሁ ማለት ነው። ስለዚህ እናንተ ስትሰጡት እሱን በሪተርን አድርጎ ይሰጣችኋል ነው የሚለው። ኢኮኖሚ ቤዝድ ኦን ዚስ ሲስተም ኢዝ ኮልድ ባርተር ኢኮኖሚ። እቃን በቃ የመቀየሩ ሲስተም ምን ይባላል? ባርተሪንግ ኢኮኖሚ እንለዋለን በኢኮኖሚክ ሲስተም ውስጥ ነው የሚለን። ሊሚቴሽኑ ምንድን ነው ስንል፣ ምንድን ነው ችግሩ ስንል፣ የመጀመሪያው ላክ ኦፍ ደብል ኮንፊደንስ
of wanting. Lack of double confidence in it, the system requires surplus of one commodity to find another something acceptable offer. Surplus commodity manor alle bet no. Lemakayer. Mknatum, a gambag amankayero, nyasisar fan noadel, gindamokal terrafan, chigrima that's ready. Confidence, double confidence, and or no matter, and another could live lavanya. Confidence at Chinatal. Let the new nagger, lack of common major value. Common major value, I know. ሁሉንም የምንለካባቸው እኩል የሚያደርጋባቸው ስለዚህ ዲፈረንት ኮሞዲቲ ሃብ ዲፈረንት ባሉ ለምሳሌ 2 ኪሎ ግራም ጤፍና 2 ኪሎ ግራም ስንዴ የተለያየ ዋጋ ነው ያላቸው የጤፉ ይወደዳል ግን እኛ ስንቀያየር የተለያየ ዋጋ ያላቸውን ነገሮች ምን እናረጋለን እንቀያይራለን ይሄ making it difficult to determine the proportion of good exchange የምናቀያየራቸው ነገሮች 2 ኪሎ ግራም ጤፍ ስንት ኪሎ ግራም ስንዴ ይሆናል የሚለውን ነገር ለማወቅ በጣም አስቸጋሪ ሆነብና ማለት ስለዚህ ለጤፉና ለስንዴው common major yellow common major yellow ማለት ነው በጋራ ምን ለካበት አሁን ዛሬ ቢሆን ግን 2 ኪሎ 1 ኪሎ 1 ኪሎ ስንዴ 20 ብር ከሆነ 1 ኪሎ ጤፍ ደግሞ 40 ብር ነው ስለዚህ ጤፉ ይወደዳል ስለዚህ ብትቀያየሩ አሁን እናንተ ስንት ነው በ1 ኪሎ ጤፍ 2 ኪሎ ስንዴ ታገኛላችሁ ማለት ነው common major value ብር ስላለ የዛ ጊዜ ብር የሚባል ነገር ስለሌለ ግን ምን እንደሚያደርጉት ሲቀያየሩ proportion 2 ኪሎ ስንዴ ከ2 ኪሎ ጤፍ ጋር እኩል መሆኑን ያውቁ ማለት ነው ስለዚህ ይሄን ማግኘት በጣም ከባድ ስለሆነ ኮመን ሜጀር ቫልዩ የላቸውም ነው ሌላው ሶስተኛው ኢንዲቪዚቢሊቲ ኦፍ ኮሞዲቲ ኮሞዲቲዎችን ኢንዲቪዚብል ማረጋቸው ለምሳሌ ከፋፍለው መሸጥ አይችሉም ማኒ ጉድስ አር ኢንዲቪዚብል ናቸው በዛ ሰዓት ማከፋፈል አይቻልም ሜኪንግ ዘ ኤክስቼንጅ አንቲንኬብል ነው በቃ ለመቀየርም ሆነ ኢንዲቪዚብል አድርገው የማይታሰብ ነገር ነው ሌላው ዲፊካልቲ ኢን ስትሮንግ ኤንድ ትራንስፈሪንግ ወርድስ ምንድነው ስቶሪንግ ለማድረግ ለማጠራቀምና የተለያዩ ሀብታችንን ለማጠራቀም አንድ ጋር ለማድረግና ትራንስፈር ለማድረግ ወደ ሌሎች ለመቀየር በጣም አስቸጋሪ ነው ምክንያቱም most good lose their value over time ከጊዜ ወደ ጊዜ አንዳንድ እቃዎች ዋጋቸውን እያጡ ይሄዳሉ በብር ቢሆን ግን ወይ ባንክ ታስቀምጣላችሁ ወይ ቁጭ ታረጉታላችሁ ምንም አይሆን ለምሳሌ ሄድ ከሆነ ሊበላሽ ይችላል ከጊዜ ወደ ጊዜ ሊሄድ ይሆናል ብዙ ችግሮች ሊደርሱበት ይችላሉ ስለዚህ ስቶር ለማድረግና ያለንን ሀብት ትራንስፈር ለማድረግ በባርተር ሲስተም ጊዜ ምንድነው አስቸጋሪ ነው የሚለን difficulty in different payment ይሄ ጋር ምን አለው በፓይመንት ውስጥ የተለያዩ ዲፊካልቲዎች አስቸጋሪ ሁኔታዎች ይፈጠራሉ ስለዚህ immediately ወደው ፓይመንት ላንከፍል እንችላለን ምክንያቱም ስቴብል የሆነ ፕራይስ የተረጋጋ ዋጋ ስለሌለው ወደው ልክ እንደሆነ ነገር እንደሰጣችሁ የሆነ ሰው ቀጥታ ቶሎ ላይ ከፍላችሁ ይችላል ማለት ነው ስለዚህ እነኚህ ሁሉ ሊሚቴሽኖች ናቸው ማለት ነው ስለዚህ ባርተር ሲስተም አለም ማለት ነው ስትባሉ ቃን በቃ የመቀየር ነገር ነው exchange of good for good ቃን በቃ ነው የምትቀይሩት እዚህ ጋር ሊሚቴሽኖቹ ችግሮቹ ምንድናቸው አንደኛ ኮንፊደንስ አይኖረንም ሁለተኛ ኮመን ሜጀር ቫልዩ አይኖረንም እቃዎችን ለማነጻጸር ሶስተኛ ኢንዲቪዚብል ናቸው አራተኛ ለማጣራቀምና ዌርዝል ትራንስፈር ለማድረግ አስቸጋሪ ነው ከዛ በተጨማሪ ደግሞ የተለያዩ ፓይመንቶችን ለመፈል በጣም ከባድ ነው ወደው እንዳገኘን ፓይመንት ለመፈል እንቸገራለን ነቃን በቃ ስንቀያየር ማለት ነውና እነኚህ ባርተር ሲስተም የነበሩ ምድሮ ሰዓት የነበሩ ናቸው ማለት ነው ሌላው ከዚህ በመቀጠል ምን ነው በኢትዮጵያና በአለም አቀፍ ደረጃ የገንዘብ ታሪክ ስንመለከት አመጣጡን ትራንስሌሽን ፍሮም ከባርተር ሲስተም ቱ ወደ ሞኔታሪ ሲስተም እንዴት መጣ ነው ድሮ እንደምታውቁት እንግዲህ በምን ስርዓት ነበር በባርተር ሲስተም ነበር የሚተዳደሩት ባርተር ሲስተም ማለት ቃን በቃ እየቀየሩ ነበር ማርኬቱን የሚያካሂዱት አሁን ደግሞ ገንዘብን በቃ መቀየር ሞኔታሪ ሲስተም መጣል እንዴ ነው ከዛ ወደዚህ የመጣው ስንል primitive money initially used as commodity money ምንድነው primitive ሆኖ ድሮ የድሮዎቹ ሶሳይቲዎች ምንድነው እቃዎችን ነበር እንደ ገንዘብ የሚጠቀማቸው ያው እቃዎችን በእቃዎች እየቀያየሩ ማለት ነውና such ways of commodity influenced by community location and economical development እንደ economical developmentታቸው እንደ community locationታቸው እንደመገኛቸው commodity አይነቶች ይለያያሉ ለምሳሌ ኢትዮጵያ ውስጥ አሞሌ ጨው ከሆነ ለመገበያ የሚያገለግለው ኬንያ ስትሄዱ ደግሞ ሌላ ነገር ነው የሚሆነው ማለት ነው ስለዚህ በሎኬሽኑ ከተለያየ ሀገር የተለያየ ኮሙኒቲ እንደ ገንዘብ ተጠቀሙ ነበር ነው የሚለን ፓይመንት ሲስተም ቻሌንጅ በዚህ ጊዜ ያጋጥም ነበር የተለያዩ ነገሮችን ለመክፈል የተለያየ አስቸጋሪ ሁኔታዎች ይፈጠሩ ነበር ስለዚህ ሄቪ ዌት ኤንድ ዲፊካልቲ ኢን ትራንስፖርቴሽን አንዳንድ ነገሮችን ለምሳሌ አሞሌ ጨው ከሆነ የሚተዳደሩበት ነገር ከአዲስ አበባ ደብረ ብርሃን ለመውሰድ በጣም ከባድ ነው ክብደቱ እና ደግሞ ለትራንስፖርት ማይመች የዛን ጊዜ ደግሞ ትራንስፖርት መኪና ምናምን የለም ስለዚህ ይሄ ሁሉ ነገር ፓይመንት ሲስተሙን ዲፊካልቲ ያደረገው ነበር ዲፔንደንሲ ኦን ፕሪሲየስ ሜታል ኤንድ አዘር ቫልዩብል ምንድነው አብዛኛውን ጊዜ በዛ ሰዓት ላይ የሚገበያዩባቸው እነዚህ ሜታሎች እና ሌላ ቫልዩ ሊሆኑ እቃዎች ነበሩ ስለዚህ እነዚህ ላይ ዲፔንድ ስለሚሆን እነኚህን ደግሞ ከቦታ ቦታ መቀየር በጣም መውሰድ በጣም ከባድ ስለሆነ አስቸጋሪ ያደረገባቸው ነበር ነው የሚለን
ፔፐር ከረንሲ ከዛ መጣ። እነኚህ ሁሉ ችግሮችን ለመቅረፍ የወረቀት ብር መጣ። ዘን ፋንክሽን አስ ኤ ሚዲየም ኦፍ ኤክስቼንጅ፣ እንደ ሚዲየም ኦፍ ኤክስቼንጅ ሆኖ ማገልገል ጀመረ ነው የሚለው። ፕሮሚስድ ኮንቨርሽን ኢንቱ ኮይን ኦር ፕሪሳይስ ሜታል፣ እነኚህም ወደ ሳንቲሞች፣ እነኚህ ሳንቲሞች ያለው መገቢያቸው ወደ እነዚያ መቀየር ተጀመረ። ከዛ ኤቮሉሽን ኦፍ ከረንሲ በአብዛኞቹ አገሮች በገንዘብ እንደ ፔፐር መኒ መጣ ነው የሚለን። ከረንሲ ኢንቮልቭድ ኢንቱ ፌት ማኒ ዊዝ ፔፐር ከረንሲ አስ ሌጋል ቴንደር ምንድነው? ከዛ በመንግስት አፕሩቭ ተደረገ፣ ፔፐር ከረንሲ መጠቀም ጀመር። ከዛ ፔፐር ከረንሲ ኢዝ ላይተር ዛን ኮይን ኦር ፕሪሳይስ ሜታል፣ በመጀመሪያ ጊዜ ሳንቲሞቹ እነኝን ፕሪሳይስ ሆኑ ሜታሎች ብረቶችን ነበር የምንጠቀመው፣ ግን የፔፐር ከረንሲ ወይም ወረቀቱ በጣም ቀላል ነው፣ ላይተር ነው። ስለዚህ ይሄ ደግሞ ትረስት ያስፈልገዋል፣ በአውቶሪስ ውስጥ መታመን ማለት ነው። የወረቀት ሲሆን ለማጭበርበር ይመቻል፣ የሜታል ደግሞ ወይም ደግሞ የሳንቲም ሲሆን ግን ለማጭበርበር አይመችም። ለምሳሌ አንድ ብርን በሳንቲሟ ከሆነ እና አንድ ብር በወረቀት ለማጭበርበር የሚመቸው የወረቀቱ ነው፣ ግን ደግሞ የወረቀቱ ቀላል ነው፣ የዛኛው ከባድ ነው ማለት ነው። ስለዚህ አድቫንስድ ፕሪንቲንግ ሲስተም መጡ። ፕሪንት በሚደረግ ሰዓት የተለያዩ ምልክቶች ይደረጉበታል ማለት ነው። በዛን ጊዜ እነኚህ ፎርጅድ የውሸት ብር እና እውነታ ብሮችን እንዲለዩ ተደርጎ ፕሪንት ሲደረግ ብሩ በጣም አድቫንስድ የሆነ ቴክኖሎጂ ተጠቅሞ ፕሪንት ያደርጉታል። እነኛ ነገር ትረስት ኢሹን ለማረጋገጥ ወይም ደግሞ ሰዎች ያንን ገንዘቡን እንዲያምኑት ለማድረግ ይጠቅማል ማለት። ስለዚህ እነኛን ነገሮች ነው የምትይዙት። ስለዚህ በአጠቃላይ ሂስትሪው ምንድን ነው? ባርተር ሲስተም ነበር ድሮ፣ ቃን በቃ ነበር የምንቀይረው። ከዛ እሱን ደግሞ ለማድረግ በጣም ከባድ ነው፣ ሸክሙ ነው ከባድ ነው፣ ከጊዜ ከቦታ ቦታ ለማስተላለፍ አይመችም። ስለዚህ የወረቀት ገንዘብ መጣ። በዚህ ጊዜ ደግሞ የወረቀት ገንዘብ ሲመጣ ኮይኖችን፣ ከብረት የተሰሩ ሳንቲሞችን እና ወረቀት ገንዘብን እንጠቀማለን። ኮይን ደግሞ እንዳንጠቀም ከባድ ነው፣ ስለዚህ የወረቀት ገንዘብ መጠቀም አለብን። የወረቀት ገንዘብ ደግሞ ስንጠቀም ለማጭበርበር ይከብዳል። ስለዚህ ምን እናርግ ሲባል መጨረሻ ላይ የወረቀት ገንዘቡን ፕሪንት በሚደረግበት ጊዜ በጣም በጥንቃቄ ፎርጅድ ብርና ትክክለኛውን ኦሪጂናሉን ብር ለመለየት ምልክቶች፣ የተለያዩ ምልክቶች አድቫንስ ፕሪንቲንግ በመጠቀም እነሱን በማስወገድ አሁን ላይ የምንገኘው ሞኔታሪ ሲስተም እንዲመጣ አድርጓል ነው የሚለን እዚህ ጋር በአጭሩ ሂስትሪውን ስንመለከት። ከዚ በመቀጠል የምናየው ሞደርን ባንኪንግ ኤንድ ቼክ ነው። አሁን ላይ ያሉት የባንክ ሲስተሞች አሁን ለምሳሌ የኢትዮጵያ ንግድ ባንክ፣ ብዙ ብዙ ባንኮች አሉ እና እነሱ ባንኮች እና ቼክ የምንለው አለ። ደግሞ ቼክ ምን እንደሆነ ነግራቸዋል። ፔፐር ከረንሲ ኤንድ ኮይን ሀብ ድራውባክ፣ አሁን የወረቀት ገንዘብ እና ሳንቲሞች የራሳቸው ምን አላቸው? ችግር አለባቸው። ለምሳሌ የወረቀት ገንዘብ ብዙ ሳንቲም ይዘን ከቦታ ወደ ቦታ ስንሄድ ኢዚ በሌባ ልንሰረቅ እንችላለን። ሀይ ትራንስፖርት ኮስት ሊወስድብን ይችላል። ስለዚህ ምንድነው አሁን በባንክ ለምሳሌ እኔ ደብረ ብርሃን አዲስ አበባ መጣ ከሆነና አንድ ሚሊዮን ብር ቢኖረኝ አንድ ሚሊዮን ብር በእጄ ይዤ ከመመጣ ደብረ ብርሃን ንግድ ባንክ ውስጥ አስገባውና አዲስ አበባ መጥቼ ምን አደርገዋለሁ? ብሩን አወጣዋለሁ ማለት ነው። ስለዚህ ወደ ባንኮች ባንክ ሲስተም ያስፈልገናል ማለት ነው። ስለዚህ ሞደርን ባንኪንግ ዴቨሎፕድ ቼክ ቱ ኮምባት ዘስ አይሹ። እነኚህ ደግሞ ቼክ የሚባሉ አሁን ለምሳሌ እናንተ ብር ስጠኝ ምናምን ብላችሁ የሆነ ሰው ሄዳችሁ ከእሱ ጋር ሰውየውን ብር ከሚሰጣችሁ 100 ሚሊዮን ብር ከሚሰጣችሁ በእጃችሁ የመቶ ሚሊዮን ብር ቼክ ቢጽፍላችሁ ከዛ በኋላ ያችን ወረቀት ይዛችሁ ሄዳችሁ ባንኩ ጋር ስትሄዱ በዛ መሰረት እዛው ይሰጧችኋል። ስለዚህ እነዚህ ቼክ የምላቸው እንደዚህ ነው። ለምሳሌ እዚህ ጋር እንደምትመለከቱት የኢትዮጵያ ንግድ ባንክ ይላል። ይሄ ቼክ ነው። እዚህ ጋር ክፍል አለ። እዚህ ጋር የብሩ መጠን ይጻፋል። 12,345,000 12 ሚሊዮን ይኸውላችሁ የብሩ 12,345,670 ብር ነው። ከዛ በኋላ እዚህ ጋር ይፈርምለታል ማለት ነው ቼኩን የሚሰጠው ሰውዬ። ከዛ ሰውዬ ይችን ይዞ ሄዶ እዚህ ጋር ስሙ ምናምን ያስገባል። ከዛ ይችን ቼክ የተጻፈለት ሰውዬ ይዞ ሄዶ ምን ያህል ብሩን ያወጣል ማለት ነው። ወረቀቷን ብቻ ነው የሚይዘው። ስለዚህ ቼክ እንለዋለን ይህን ነው። ስለዚህ ቼክ አለው ኢንዲቪድዋል ቱ ራይት ፓይመንት ቱ ባንክ ዊዝ ሆልደር ኤብል ቱ ካሽ ዘም ቱ ባንክ። ምንድ ነው ሆልደሩ ብር ያለው ሰውዬ ባንኩ እንዲከፍል ትእዛዝ ይሰጠዋል በዚህ በቼኩ ምክንያት። ከዚ ኢንዲቪድዋሎችን ይዞ ይሄድና ምን ያደርጋል ያወጣል ማለት ነው። ስለዚህ ቼክ ምንድነው የማጆር ኢኖቬሽን ኢን ፔመንት። ማጆር ኢኖቬሽን ነው ማለት በፔመንት ሲስተም ላይ አዲስ የመጣ የፈጠራ ነገር ነው። ስለዚህ ፓይ ኦን ዲማንድ ኢሊሚኔቲንግ ኒድ ፎር ላርጅ ከረንሲ፣ ላርጅ ከረንሲን ያስወግድልናል። እንደምንፈልገው ዲማንድ ፓይ እንድናደርግ ይጠቅመናል ነው የሚለን። ኢምፕሩቭ ሲስተም ኤፊሽንሲ፣ የሲስተማችንን ኤፊሽንሲ ይጨምርልናል። ስለዚህ ትራንስፖርት ኮስት ምን ያህል ያወጣልናል? ለምሳሌ 12 ሚሊዮን ብር ይዞ ተሸክሞት የሚሄድ ሄዶ ባንክ በሚፈልገው ሰዓት ቼኩን ይዞ ቢያወጣ ይሻላል ነው። ስለዚህ አለው ራይቲንግ ፎር ኤኒ አማውንት አካውንት ባላንስ። ስለዚህ በፈለግነውን የፈለግነውን አካውንት ላይችን ላይ ራይት እንድናደርግ ይፈቅድልናል። የፈለግነውን ብር ያህል ለማዘዝ ይጠቅመናል ነው የሚለን።
ሪዱስ ቲፍት ሪስክ ነት በሌባ ምናምን የሚመጣብንን ወረቀቷን ብቻ በደንብ መያዝ ነው እንጂ ከዛ ከብር ይዘራ ብለን የምንታገልበት ሁኔታ አይመጣም። ስለዚህ ከሌባ ጋር የሚገኙ ነገሮችን ይቀንስልናል ነው። ፕሮቫይድ ኮንቪኒንት ሪሴፕት ፎር ፐርቼስ፣ እቃዎችን ለመግዛት ኮንቪኒንት የሆነ ሪሴፕት ወይም ደግሞ ደረሰኝ ለማግኘት ይጠቅመናል ነው። ስለዚህ እነዚህ ነገሮች ሁሉ ቼክ እና ባንኪንግ ሲስተም ላይ ያሉ አሁን በሞደርን ሲስተም የሚመጡ አድቫንቴጆች ናቸው ማለት ነው። ሌላው ምንድነው የምናገኘው? ኢፓይመንት ነው። ኢፓይመንት ስንል ነኝ በኤሌክትሮኒክስ መሳሪያዎች እነዚህ ሞባይል ባንኪንግ፣ ቴሌብር ምናምን የምንላቸው ማለት ነው። እነዚህ ሲስተሞች ምንድን ናቸው ስንል ዩቲላይዝድ አድቫንስድ ኮምፒውተር ኤንድ ቴሌኮሙኒኬሽን ቴክኖሎጂ። ምን እንጠቀማለን? አድቫንስድ የሆኑ ኮምፒውተሮች፣ ቴሌኮሙኒኬሽኖች፣ ቴክኖሎጂዎችን ተጠቅመን የምንከፍላቸው ናቸው። በሞባይላችን በተለያዩ ነገሮች ሊሆኑ ይችላሉ። ስለዚህ ኤሊሚኔት ፔፐር ወርክ ባይ ኮንቨርቲንግ ኤሌክትሮኒክስ ሚንስ ኦፍ ፓይመንት። ኢኤምኦፒ ማለት ኤሌክትሮኒክስ ሚንስ ኦፍ ፓይመንት ማለት ነው እና በኤሌክትሮኒክስ ሚንስ ነው፣ በስልካችን ነው የምንከፍለው። ስለዚህ የገንዘብን ወርክ ይቀንሳል። በቃ ከሞባይል ወደ ሞባይል ስልክለት አለ እሱ ቀውን ይሰጥሃል። ምንድነው ገንዘብ ቤት አትሄድም ማለት ነው፣ በስልክ ነው የምትላላከው። ስለዚህ ይህ ፓይመንት ይባላል። ፔመንት ሜድ ቪያ ኤሌክትሮኒክ ቴሌኮሙኒኬሽን፣ በኤሌክትሮኒክ ቴሌኮሙኒኬሽን ነው የተለያዩ ፓይመንቶች፣ የተለያዩ ስራዎች የሚሰሩት ማለት ነው። ለምሳሌ በቪዛ ሊሆን ይችላል፣ በክሬዲት ካርድ ሊሆን ይችላል። እነዚህ ቪዛ ምናምን ክሬዲት ካርድ የምንላቸው ኢንተርናሽናል ናቸው እና በእነኝህ መከፋፈል እንችላለን ነው። አንሸንት ኢትዮጵያ ኤክስቼንጅ ሚዲየም ስንል በድሮ ጊዜ የነበሩት በአክሱም ኪንግ በአክሱም መንግስት መሰረት ሳንቲም ኮይን ይጠቀሙ ነበር። ስለዚህ አክሱም ኪንግ ቢገን ዩዚንግ ኮይን ኢን ዘ ሰርድ ሴንቸሪ፣ በሶስተኛው ሴንቸሪ። ያ ማለት ከ200 እስከ 299 ባለው እስከ 299 ባለው 100 ዓመት ውስጥ ሳንቲም በአክሱም ዘመን ጊዜ ይጠቀማል። እንግዲህ ዛሬ እንግዲህ አስቡት፣ ዛሬ 21ኛው ሴንቸሪ ነው። ሶስተኛው ሴንቸሪ ላይ የተጀመረው እነሱ ጊዜ ማለት ነው። ስለዚህ ከ800 ዓመት በፊት ኢትዮጵያ ውስጥ የሳንቲም ተጀምሮ ነበር ማለት ነው። ኮይን ሜቢ ሃዝ ኤግዚስትድ ቢፎር ኪንግደም ፌል፣ ከዛ ኪንግደሙ ፌልም ካደረገ በኋላ ኤግዚስት አድርገዋል ነው የሚለው። ከዛ ኮይን ዲስአፒርድ ፍሮም ሰርኩሌሽን ፖስት ኪንግደም፣ ከኪንግደሙ በኋላ ዲስአፒርድ ጠፍተዋል ነው የሚለን። ስለዚህ ከዛ ሲንስ ዘን ኢትዮጵያ ሀዚዝ ኮሞዲቲ ላይክ ሳልት፣ ክሎዝ፣ ቢድ እነኝህን ጫውን እንደመገበያ፣ ልብሶችን እንደመገበያ፣ ቢድ እነኝህን ነገሮች እንደመገበያ ነገር ተጠቀም ነበረ ማለት ነው መጀመሪያ። ስለዚህ ሳልት ወዝ ሞስት ፖፑላር ኤክስቼንጅ ነበር በዛ ጊዜ ላይ። በጨው መገበያየት በጣም ታዋቂ ነበር። ምን እስከሚመጣ ድረስ ነው ግን በጨው መገበያየት በጣም ታዋቂ ሆነው? ማሪያ ትሬዛ የሚባለው መገበያ ገንዘብ እስከሚመጣ ድረስ። ስለዚህ ሳልት ሪሜንድ ፖፑላር ኤክስቼንጅ ሚዲየም ኢቨን አፍተር ማሪያ ትሬዛ። ማሪያ ትሬዛም ከመጣ በኋላ ፖፑላር ነው፣ ግን ድክመቶች አሉት። ለምሳሌ ቅዝቃዜ ሲሆን ጫው ምን ይላል? ይሟሟል። ስለዛ ምን የተደረገው አዘር ኤክስቼንጅ ሚዲየም መጡ። ለምሳሌ በሚኒሊክስ ደ ሰከንድ ጊዜ፣ በኃይለ ስላሴ ዘ ፈርስት ጊዜ በምስራቅ አፍሪካ ወደ ከረንት ኮይን፣ ወደ አሁን ወዳሉት የፔፐር ወረቀት ብሮች ወደ ከረንት ኮይን ተቀየሩ ማለት ነው ከጊዜ ወደ ጊዜ። ስለዚህ በአክሱም ጊዜ ኮይን ነበር፣ ከዛ በጨው መገበያየት ተጀመረ፣ ከዛ ማሪያ ትሬዛ መጣ። ከዛ በዛ ጊዜ ጨውም ነበር፣ ግን በእነ ምኒልክ በእነ ኃይለ ሥላሴ ጊዜ ወደ ምን መጣ ማለት ነው? አሁን ወደምንጠቀምበት ከረንሲ መጣ ማለት ነው። የኢትዮጵያ ታሪክ ውስጥ ያለ ነው። ሌላው ማሪያ ትሬዛ ምን አይነት ነው ኢምፓክቱ በኢትዮጵያ ሞኔታሪ ወሎች ላይ ስንል፣ ፈርስት ሚንትድ ኢን ቪና ቪና በምትባል አገር ውስጥ ነው። በአውሮፓ በ1751 ዓመተ ምህረት ነው ማሪያ ትሬዛ ለአውስትራሊያ ውስጥ መገበያ ሆኖ የመጣው ለመጀመሪያ ጊዜ ማለት ነው። እና ኖት ዩዝድ አስ ኢሌጋል ከረንሲ ኢትዮጵያ ውስጥ እንደ ሌጋል ማለት መንግስት የፈቀደው ነገር መገበያ ገንዘብ አልነበረም በዛ ሰዓት ላይ። ኢንትሮዲስ ዱባይ ትሬደር ምንድን ነው? ከዛ ወደ ኢትዮጵያ ውስጥ የመጣው በነጋዴዎች አማካኝነት ነው። በ18ኛው ሴንቸሪ እና 19ኛው ሴንቸሪ አካባቢ ላይ ነጋዴዎች ከዛ ወደ ኢትዮጵያ ሲገቡ ይዘውት ገቡ እንጂ በመንግስት የተፈቀደ የመገበያ ገንዘብ አልነበረም። ሰርቪስ አስ ሚዲየም ኦፍ ኤክስቼንጅ አንቲል 1945 እስከ 1945 ድረስ ሚዲየም ኦፍ ኤክስቼንጅ ሆኖ እቃዎችን ለመግዣና ለመሸጫ ያገለግል ነበር ነው የሚለን። ፈርስት ናሽናል ኮይን ሚንትድ ባይ ኢምፐሪያል ሚኒሊክ ዘ ሰከንድ፣ ከዛ በ1893 በዳግማዊ ምኒሊክ ናሽናል ኮይን ምን ሆነ? ሚንትድ ተደረገ ማለት ነው። ስለዚህ ሳንቲም መጣ ማለት ነው በዛ ሰዓት ላይ። ከዛ ሪፕለስድ ባይ ኒው ሜታሊክ ኮይን አይሹ ኢን 1933 ኢምፐሪያል ኃይለ ሥላሴ ኢሜጅ። ከዛ በኋላ ቀጣይ ላይ ምን አደረጉ? ኃይለ ሥላሴ የራሳቸው ፎቶ ያለበትን ሳንቲም ፈጠሩ ማለት ነው ለመገበያ። ከዛ ኢትዮጵያ ፔፐር ከረንሲ መጣ።
የወረቀት ብር ማለት ነው። ኢትዮጵያ አይ ሹድ ባይ ዘ ባንክ ኦፍ አቢሲኒያ ለመጀመሪያ ጊዜ ኢትዮጵያ ውስጥ የተከፈተው የባንክ የአቢሲኒያ ባንክ ነው በ1914 ዓመተ ምህረት ይሄኛው ደግሞ እንዲከፈት ግብጾች በጣም የራሳቸውን አስተዋጽኦ አድርገዋል። አቢሲኒያ ባንክ እንዲከፈት ኢኒሻሊ ቢውድ አስ አንዩዣል ዱ ቱ ሶሻል ፋሚሊያሪቲ ዊዝ ሜታል ኮይን አብዛኞቹ ሰዎች በሜታል ኮይን ስለለመዱ ባንክ ምናምን ሲመጣ አብዛኛውስ ማህበረሰብ ስላለመደ ምንድን ነው ይሄ ደግሞ ምናምን እያሉ አንዩዣል ነበር በዛ ሰዓት ላይ ነው። ሰከንድ ከዛ በኋላ ባንክ ኦፍ ኢትዮጵያ የኢትዮጵያ ባንክ የሚባል በ1932 ዓመተ ምህረት መጣ። ከዛ ይሄ ወርቅ ምናምኖችን ዲፖዚት ማድረግ ጀመር ማስቀመጥ ጀመረ። ከዛ ዩዝድ አስ አሎንግ ሳይድ ሳልት ባር ኤንድ ማሪያ ትሬዛ አንቲል ኢጣሊያን ኦኩፔሽን 1936 ኢጣሊያኖች ከ1936 ድረስ ኢትዮጵያ ኦኩፓይ እስከሚያደርጉ ድረስ ይህነኝ ነገሮች ቀጠሉ ነው የሚለን። አፍተር ኢንዲፔንደንስ ኢጣሊያ እንግዲህ ከ1936 እስከ 1941 ኢትዮጵያ ውስጥ ጦርነት ሲያደርጉ ነበር አይደለ? ዋር ኦፍ ኢንዲፔንደንስ ነበር። ከዛ በ1941 ኢጣሊያ ኢትዮጵያን ለቃ ስትወጣ ፎሬን ከረንሲ ላይ ኢጣሊያን ሊሬ፣ ማርያም ትሬዛ ዶላር፣ ኢስት አፍሪካ ሺሊንግ፣ ኢንዲያን ሩፒ፣ ኢጂፕሽያን ፓውንድ እነኚህ ሁሉ ሚዲየም ኦፍ ኤክስቼንጅ ሆኗል ኢትዮጵያ ውስጥ በጣም ብዙ። ከዛ በኋላ ብሪቲሽ ሚሊታሪ ፎርስ ኢንትሮዲስ ደረስ ኦፍ ከረንሲ የብሪቲሽ ሚሊታሪ ፎርስ የብሪቲሽ ወታደሮች የራሳቸውን ከረንሲ መፍጠር ጀመሩ። ስለዚህ ኢትዮጵያ ውስጥ ብዙ ከረንሲ ተፈጠረ ማለት ነው። ከዛ መጨረሻ ላይ ግን በ1945 ዓመተ ምህረት ብር የሚባል አሁን የምንጠቀምበት ናሽናል ከረንሲ መጣ ማለት ነው። ስለዚህ ብር መቼ ነው መጠቀም የጀመርነው? በ1945 ነው ማለት ነው። ከዛ በኋላ ቼክ ሀብ ኦልሶ ስታርትድ ቱ ዩዝ አስ ዘ መኒ ዲው ቱ ባንኪንግ ሲስተም ዴቨሎፕመንት። ከዛ ቼክ መጻፍ ተጀመረ። ቼክ እንደነገርኳችሁ እናንተ ወረቀት ላይ ጽፋችሁ ፊርማ ምናምን አድርጋችሁ ሰጥታላችሁ ለሆነ ሰውዬ ሄዶ ያንን ባንክ ሰጣቸው ብር ይሰጡታል ማለት ልክ እንደዚህ አይነት ሲስተም ተፈጠረ። ስለዚህ እነዚህ ነገሮች አሁን እንደሚያሳዩት የኢትዮጵያ ውስጥ ያለውን ሂስትሪ እንዳጠቃላይ የመጀመሪያው አቢሲኒያ ባንክ ተከፈተ በ1914 የኢትዮጵያ ባንክ የሚባል ባንክ ኦፍ ኢትዮጵያ ብር በ1932 ተከፈተ። ከዛ በኋላ ብር ደግሞ 1945 ጀምረን ለምንጠቀም ነኝ ዋና ዋና አይዲያዎችን ለመጀመሪያ ጊዜ ናሽናል ኮይን በሚኒሊክ ጊዜ ነበር እንትን ያለው። ከዛ ኃይለ ስላሴ ደግሞ የራሳቸውን የሚጀርገው ቀየሩት ኮይኑ እንደዛ እያላችሁ ዋና ዋና አይዲያዎችን ከዚህ ጋር በደንብ እንድትሉልኝ ይፈልጋሉ። የዛሬ ቪዲዮችን ይህን ይመስላል። አክቲቪቲውን ጥያቄ እንስራ። ዲስከስ ዘ ቫሪየስ ስቴጅ ዴቨሎፕመንት ፕሮሰስ ኢን ዘ ወርልድ ሃይስ ፓሲንግ ድሮ አሁን ላይ ገንዘብ እስከምናገኝ ድረስ የተለያዩ ስቴጆች ፕሮሰሶቹ ምን ይመስሉ ነበር ይላል። እዚ ጋር ዩኒሲክስ ላይ ያለው እዚ ጋር ያሉትን ስቴፖች መቀጠል ነው። መጀመሪያ እንደዚህ ከሆነ ከዛ እንደዚህ ከሆነ ያልኳችሁን እዚ ጋር መናገር ነው። ዲፋይን ዘ ሚኒንግ ኦፍ ባርተሪንግ። ባርተሪንግ ማለት ምን ማለት ነው? እዚ ጋር ጨምሩባት። ባርተሪንግ ምንድነው ብያችኋለሁ ቅድም። እቃን በቃ የመቀየር ሂደት ነው። ለማንኛውም መርሱን በዚ ጋር በጻፍኩላችሁ መሰረት መመለስ ትችላላችሁ ማለት ነው። እዚህ ጋር ያጠፍኩላችሁ መሰረት መመለስ ትችላላችሁ። ስለዚህ ይሄን ይመስላል 6.2 ላይ። በሚቀጥለው ቪዲዮ 6.3 ይዤላችሁ እመጣለሁ፣ ፋንክሽን ኦፍ መኒ የሚለውን ማለት ነው። ከዛ እናንተ ግን ምን እንደማድረግ ያለባችሁ መጽሐፋችሁ ላይ ሄዳችሁ የዛሬውን ቪዲዮ የተማርናቸውን ነገሮች 6.2 ላይ ያሉትን ሁሉንም በደንብ ማንበብ ነው ማለት ነው። እዚህ ጋር ያሉትን ነገሮች በደንብ ነግራችኋለሁ። ባርተሪንግ ቃም በቃ የመቀየር ሲስተም ነው። ሊሚቴሽኖቹ ምን ምን ናቸው የሚሉትን አይተናል። ከዛ ደግሞ በኢትዮጵያ ውስጥ ያለው ታሪኩ ምን ይመስላል ብለን ይህን አክቲቪቲውን ሰርተን ነበር። በሚቀጥለው ቪዲዮ ፋንክሽን ኦፍ መኒ የሚለውን እየላችሁ እመጣለሁ ማለት ነው። 6.3 ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። መልካም ጊዜ።